ለምሳሌ እዚህ ጋር የሰራሁት ፋይል አለ ማን የሚል ፋይል ቻርት የሚል ፋይል ይሄን ቻርት የሚል ፋይል ቅድም ስሙ ቡክ 2 ነበር መዝጋት ፈልግ እዚህ ላይ ኤክስ ላይ ባረጋው ይዘጋል ይሄ የሰራሁትን ፋይል መክፈት ፈለኩ ለመክፈት ስታንዳርድ ቱልባሩ ላይ እቺ ምልክት ትኖራለች ሶ ላይ ክሊክ ባረግ ተመልከቱ ኦፕን ማድረጊያው ዲያሎግ ቦክስ ይመጣል እኔ የሰራሁት ካስታወሳችሁ ዲ ላይ ስለሆነ እዚህ ድሮፕ ዳውን አሮ በተን ላይ ሄጄ ማንን መርጣለሁ ዲ ፋይሌን ያስቀመጡት ዝም ብሎ አይደለም ያስቀመጡት በምን ውስጥ ነው በፎልደር ውስጥ ማን በሚል ፎልደር ውስጥ ፔይ በሚል ፔይ ላይ ዳብል ክሊክ ፋይል ነው መጣ ቻርት ላይ ዳብል ክሊክ ወይ መርጬ ኦፕን ማለት ይችላል እንደምታዩት ግን ምን አለ ፓስወርድ አምጣ ይለኛል ፓስወርዴ 1 2 3 ነበር ከዛ ኦኬ ብሎ ይከፈታል አንደኛ በዚህ መልኩ መክፈት ይችላል ወይም ስታርት ዶክመንትስ እዚህ ላይ ቢሄድ ተመልከቱ አሁን የሰራዋቸው በቅርቡ ጊዜ የሰራዋቸው ወይም የከፈትኳቸው ፋይሎች ይኖራሉ እኔ ቻርት የሚለው ፋይል አሁን የሰራሁት እዚህ ውስጥ ነው አገኘሁት ክሊክ በዚህ መክፈት ይችላል ፓስወርድ አምጣልኛል 1 2 3 ወይም ማይ ኮምፒውተር ላይ ሄዳለሁ ዲ ላይ ሄዳለሁ ለምን ነው ዲ ላይ የሚሄደው ማይ ኮምፒውተር ላይ ስገባ ኮምፒውተር ውስጥ ያሉ ነገሮች ሁሉ ይመጣሉ እኛ ፋይላችን የሰራነው ዲ ላይ ስለሆነ ዲ ላይ ዳብል ክሊክ አደርጋለሁ ፔይ የሚለውን እፈልጋለሁ ክሊክ አድርጌ አንዱ ላይ ዳብል ክሊክ ማድረግ ይችላልው ወይም ክሊክ አድርጌ እዚህ ጋር ለምሳሌ ዳብል ክሊክ ከማድረግ በፊት ፔይ የሚጀምረው በፒ ስለሆነ ፒ ስጫን ተመልከቱ እዚህ ጋር ይመጣል ሌተር ፒ የመጀመሪያው ፒ ለምሳሌ እዚህ ላይ ክሊክ አድርጌ ኤች የሚጀምር ካለ ኤች ብቻን በኤች የሚጀምር ይመጣል ክሊክ አድርጌ ለምሳሌ በኤ የሚጀምር ካለ ኤ ብቻን በኤ የሚጀምር ይመጣል ፔይ የሚጀምረው በፒ ስለሆነ ፒን ብቻን በፒ የሚጀምሩት ይመጣሉ ተመልከቱ አንድ ላይ ስለዚህ ፔይ ላይ በአጋጣሚ ፔይ ላይ ነው የመጣው ዳብል ክሊክ ቻርት ላይ ዳብል ክሊክ ፋይል ይመጣል ዳብል ክሊክ አደርጋለሁ ዳብል ክሊክ ሳደርግ በፓስወርድ ስላሰርኩት ፓስወርድ አምጣልኛል 1 2 3 ብዬ ኦኬ ማለት ይቻላል እዚህ ወርክ ቡክ ላይ የምታዩት ነገር ታተሞ ሲወጣ ይሄን ያህል መጠን ያለው ሚኖረው ይመስላችኋል አሁን እንደዚህ ትልልቅ የሆነው ምን ስለሆነ ነው ዙሙ 300 ስለሆነ ነው ግን ወርቀት ላይ አትም የሳወጣው ይሄ ነገር የሚይዘው መጠን በ100 ላይ ያለው ነው 100% ላይ ሲሆን ነው 100% ላይ ያለው ነገር ነው ታተሞ የሚወጣው ማለት ነው እዚች ጋር ስታንዳርድ ቱልባሩ ላይ ሄዳችሁ እዚህ ላይ ማለት ነው 100 ባረጋው ወረቀቱ ታተሞ ሲወጣ ልክ እንደዚህ ይሆናል ከፈለኩ ግን ይሄን ወረቀት ከፈለኩ ወደ ኋላ ራቅ ወደኔ ቀረብ ማድረግ ይችላል ወደኔ ቀረብ ለማድረግ ምን ማድረግ ነው እዚህ ጋር ዙም መጨመር ነው 200 ባረጋው ቀረብ ይላል ለምሳሌ 300 ላርገው 300 ብዬ መጻፍ ይችላል እዚህ ጋር እንደምታዩት እስከ 200 ነው ያለው ከፈለኩ እዚህ ጋር ሰርጅ ያለውን ነገር 300 ብዬ ጽፌ ኢንተር ብለው በጣም ወደኔ ቀረበ በጣም ራቅ ማለት ለምሳሌ እስቲ ስንት ልበለው 25 ብዬ ጽፌ ኢንተር ተመልከቱ በጣም እንደራቀ በጣም ሩቅና ለሩቅ የጻፍኳቸው ነገሮች ካሉ እነሱ ነገሮች ለማየት ብፈልግ ምን አደርጋለሁ ራቅ አድርጌ ያዋለሁ አሁን ይሄ በጣም ርቋል ለምሳሌ 45 ብዬ ጽፌ ኢንተር ባረጋው ትንሽ ቀረብ ይላል ወደኔ ተመልከቱ በጣም ማቅረብ ከፈለኩ ደግሞ መጻፍ ይችላል ይሄን ምጽፈው ግን በ10 እና በ400 መካከል ብቻ ነው ስለዚህ ከፈለኩ ወረቀቴን ቀረብ ማድረግ ይችላል ከፈለኩ ራቅ ማድረግ ይችላል ስፕሊቲንግ ወርክሺትን ስፕሊት ማድረግ ጥቅሙ ምንድነው ለምሳሌ ተመልከቱ ለሁለት ድርጅቶች የቀረቡ የኤሌክትሪክ ኢንስታሌሽን ዋጋዎችና ዝርዝሮች አሉ እዚህ ጋር እንደምታዩት ምን ያህል እንደሚያስፈልግ አማውንቱን ምናምን የሚገልጽ ነገር አለ እዚህ ጋር አሁን ለምሳሌ ይሄ የመጀመሪያው ድርጅት ነው ሁለተኛው ድርጅት ተመልከቱ እዚህ ጋር
ለኛው ድርጅት ደግሞ እንደዚህ አለ እኔ የፈለኩት ኳንቲቲው ምን ያህል ነው ያወጣሁት ምን ያህል ነው የሚያስፈልገው የሚለውን ማነጻጸር ፈልጋለሁ ለዚህ ድርጅት የወጣውና ለዚህኛው ድርጅት የወጣው ነገር ስለዚህ ምን ማድረግ አለብኝ አሁን ከዚህ ጋር ለምሳሌ 20 ሲባዛ በ3000 ሚሊ ሜትር እርዝ ሮድ በዩኒቱ በነምበር ነው የሚለካው ኳንቲቲው አንድ ነው ይላል እዚህኛው ደግሞ መሄድ ሊኖርብኝ ነው እንደዚህ ከማድረግ እዚህ ጋር እዚህኛው ጀምሮ እስከዚህ ያለው ዳታዎች እስከዚህ ድረስ አያስፈልጉኝም ቢደበቁ ባዶ ነው እዚህ ጋር ለምሳሌ ያለው ወይም እስከዚህ ድረስ እኔ ማነጻጸር የፈለኩ ኳንቲቲው እና ዩኒቱን ነው እዚህ ጋር የምፈልገው ኳንቲቲው እና ዩኒቱን ነው እዚህ ላይ መሃል ላይ ያሉት ነገሮች አላስፈላጊ ነገሮች ናቸው ለማየት ከዚህ ጀምሮ ያሉት ነገሮች ለኔ አያስፈልጉኝም ስለዚህ ምን ላድርግ ስለዚህ ምን አደርጋለሁ ማያስፈልገኝ ቦታ ላይ እዚህ ጋር ክሊክ አላርግና ሬት የሚለው ላይ ክሊክ አድርጌ ዊንዶ ስፕሊት ብያለሁ አሁን እዚህ ጋር ክሊክ ባረግ ወደ ውስጥ ይገባል ተመልከቱ አልጠፋም ወደ ውስጥ ነው እየገባ ያለው በስተጀርባ ነው እየገባ ያለው ተመልከቱ አሁን ለማወዳደር ቀላል ይሆንልኛል ለዚህኛው ያወጣሁት ፓወር ኤንድ ኢንቴክ ሚለው ላይ ኳንቲቲው ምን ያህል ነው ማወዳደር ይችላል ለዚህኛው ልክ እንደዚህ ሌሎችንም ማየት ይችላል ልክ እንደዚህ አድርጌ ዳታዬን አቀራርቤ ማየት ይችላል ይሄ ነገር ማስወገድ ከፈለኩ ዳታ ዊንዶ ላይ ነው የምገባው ዊንዶ ላይ ገብቼ ሪሙቭ ስፕሊት ይላል ለመስራት መፈለገው ቦታ ላይ ክሊክ አደርጋለሁ ዊንዶ ላይ ገባለሁ ስፕሊት ላይ ክሊክ አደርጋለሁ ለማስወገድ ስፕሊቱን ይሄን ለማስወገድ ዳታ ዊንዶ ሪሙቭ ስፕሊት ስለው ስፕሊቱ ይወገዳል